ክንፌ ዝራ የሚባል ጓደኛ እንደነበረው ነግሮኛ አቅም በሉ ማዘር የመጣው ጠይቆታል። ነፍሲ ማር ተባረክ የኔ ልጅ ተባረክ። ከመጣ ጀምሮ እኮ ሁኔታ ተለውጦብኛል። አስጨነቀኝ እኮ አንተሽ።
ምንድን ነው የተፈጠረው? እቺ ጄንስ ዋይድል በደም ተጨማልቋል። ስለምን ደም ነው የምታወራው? ነፍሰ ገዳይ ነኝ። አንተሽ ንጹህ አይደለሁ። በእጄ ህይወት አልፏል። ክንፈና ያሬድን እኔ ነኝ። እርስ በርስ ተቃጥሎ አይደለም። እኔ ነኝ። እኔ ነኝ ለልና ልደብቅሽ ፈልጌ አይደለም ያልነገርኩሽ። ለራሴ እንኳን ማስታወስ አልፈልግም። በፍጹም ማስታወስ አልፈልግም ነበር። ነገር ግን የክንፈንና ሳያቸው አልቻልኩም። ለምን? ለምንድን ነው እንደዚህ ያደረግከው? አንቺን የገደሉሽ ነበር የመሰለኝ። እኔንም ሊገሉኝ አስበው ነበር። ወይኔ ወይ እነሱ መኖር ነበረብን። ይህን ባታደርግ ይገሉ ነበር። አዎ ይገሉኝ ነበር። የትኛው ምክንያት ጥፋት ልክ አያደርገውም። ልጄን ገደሉብኝ ብዬ ነው የተነሳሁት። እኔም የሰው ልጅ ነጠቅኩና አረፍኩት። ምን አይነት ዓለም ላይ ነው የምንኖረው? ለምንድን ነው ንጽህናዬ ለማስመስከር የምለፈው? የምፈልገውን ነገር ክንፈ ቤት አገኘ ይሆናል። ግን ለምንድን ነው የምለፈው? ለምን ያስፈልገኝ? የትኛውን ንጽህናዬ ላስመሰክርበት? የትኛው ንጽህና ነው የምታወራው? ተይ ተይ ሌልና እንዳልገባሽ አትሁኝ። ተይ እኮ እኔ ንጽህና የሚገባኝ አንቺ ምድር ላይ ነው ያለ ነው። ስለ ንጽህና እናውራተው። ታዲያ ምን አደከመኝ እንደዛ ከሆነ? እነዚህ ሰዎች በጥፋት አይደለም እየከሰሱ ያሉት። የእነሱ ጥፋት መደበቂያ ነህ አንተ። ጉዳዩ አሁን ያንተ ብቻ አይደለም፣ የኔም ጭምር ነው። ወደፊት ያለ ጥፋቱ እንዲሁ እንዳንተ የሚንገላታ ሰው ጭምር ነው። እንደዛ ነው እኔ የሚሰማኝ።
አንተ እንዳልከው ይሁን ቢባል እውነት ማንም የሚጠቅም ይመስላል? የከንፈናት አይመስለኝም። አጥፍተህ ሊሆን ይችላል። ግን እኮ የጥፋት ምክንያት እነሱ ራሳቸው አይደሉም እንዴ? ጸደይ ሁሌ ብታገኝሽ የምታቅሽ አይመስለኝም። አዲስ የመኖር እድል አግኝቻለሁ። እሱንም ላባክነው እንደማልፈልግ ነግሬያታለሁ። ልዕልና እንዳትሳሳት አንትሽ። አሁንም ቢሆን ማድረግ ያለብህን ማድረግ አለብህ። ያንተ ችግር የእነሱን ግዙፍ ችግር መሸፈን የለበትም። በሳይንስ በቴክኖሎጂ በምህንድስና በጥበብና ሂሳብ ዘርፍ የሚቀርቡትን የተማሪዎችን የፈጠራ ስራዎች ከዚህ በፊት ከነበረው አሰራር ይበልጥ አጠናክሮ ማስቀጠል ረሲት ያስታውቃል። መመሪያው ተወዳዳሪዎች በተቀመጠላቸው የመወዳደሪያ መስፈርት መሰረት የፈጠራ ስራዎቻቸውን እንዲያቀርቡና አሸናፊዎች በማያሻማ መልኩ እንግዳ መጥቶ ነበር እንዲያገኙ የሚያግዝ ነው መባሉ በትምህርት ሚኒስቴር ያገኘ ነው መረጃ። የምን እንግዳ? የክንፌ ወዳጅ ነኝ ነው የሚል። አዲስ ሰው ነው አላወቅኩት። እስከ ዛሬ የት ቆይቶ ነው አሁን የመጣው? ውጭ ሀገር ነበርኩ ይላል። ደግሞ እኮ የገረመኝ የጠየቀኝ ነገር ነው። ምን ጠየቀሽ? የክንፌን እቃዎች ነው። ምን ሊሰራለት? ከእቃዎቹ ተነስተን የኮምፒውተር ነው ምንድን ነው የሚባለው ላይ የእሱን ገዳይ ማግኘት እንችላለን ነው የሚለው። ደም መጥፎ ነው፣ ያንቀዠቀዠ ያመጣል። የሰራው ስራ ቢኖር ነው። አንተ ደግሞ ሁሉንም ጠርጥረህ ትችለዋለህ እንዴ? ወይኔ ሰራዊት፣ ለአንድ ልጅ መሆን የሚያቅተኝ ደካማ ሽማግሌ ሆኜ ልቀር? አይዞ፣ አንድ ቀን ፈጣሪ ያጋለጠልን። አንተነን ማግኘት ፈልጌ ነበር። አንተነን ማግኘት ፈልጋለሁ። የት ነው ያለው? ለእናንተ አውቃታል አይደል? ተዋናዩ? አውቃታለሁ። እሷ ቤት ነው ያለው። አድራሻውን ወረቀት ላይ ጻፍልኝ። መደባበቅ አልፈልግም ነበር ሁለታችን አይደል? በተለይ አንቺ ምን ይሄ? አሁን ግን አንቺ ብቻሽ ተገኘሽ። ይህን ያህል ነገር ልትደብቅኝ አይገባም ነበር። ከእንግዲህ እንደዚህ አይነት ነገር ባይደግም ደስ ይለኛል። እሺ ወይንዬ?
ምን ሆነ ነው ደረ? ቆየኩ በጣም። ታውቀየለ መንገዱ ጥንቅንቅ ያለ ነው ትራፊኩ በመከራ ነው የመጣሁት። እኔማ ቦታው ይጠፋብኝ መስሎኝ ነበር። እንዴት ይጠፋብኛል? ይቅርታ አረፈድን መሰለኝ። ያው እንግዲህ መቼም ተረድታችሁኛልም በድብቅ እንደምንገናኝ። ለማንኛውም ምን ላይ ደረሳችሁ? ምንድን ነው ይሄ? ጋዜጠኛው ቤት ያገኘ ነው ደብዳቤ ነው። በሚኒስትሩ የተጻፈ ነው? አዎ በሚኒስትሩ የተጻፈ ነው። ሞላሰስ የተባለው ድርጅት በተለየ አግባብ የተለያዩ ብረቶችን ከቀረጥ ነጻ እንዲያስገባ የተጻፈ ደብዳቤ ነው። ምክንያቱ ምንድን ነው? ያው ደብዳቤው ላይ የተለየ ምክንያት ቢያስቀምጥም ጥርጣሬያችን ግን በሞላሰስ እና በባለስልጣኑ መካከል የተለየ ጥቅም ግንኙነት መኖሩን የሚያሳይ ነው። ለምን እንደዚህ ገመታችሁ? በፊት ምርመራችን ላይ በጋዜጠኛው ገዳይ የመጀመሪያ ተጠርጣሪዎች የሞላሰስ ሰዎች ነበሩ። ትዝ አለኝ። በዚህ ጉዳይ ከአንድ የሙለት ጊዜ ልትናገሩ አስባችሁ ነበር? አዎ፣ ዳሬ በነበረበት ልናገኛቸው አልቻልንም። እኔና ማር ነበር ያገኘ ናቸው። ያኔ ጋዜጠኛው ስልክ ላይ በተደወለ ጥሪ ጥርጣሬ ተነስተን ነበረ እዛ ልንደርስ የቻልነው። አሁን ያገኘነው አዲስ ተጨማሪ መረጃ ደግሞ የበለጠ ግንኙነቶችን ያሳይልናል። ሜሮን እንዳለችው ጋዜጠኛውን የገደሉት የሚኒስትሩ ሰዎች ከሆኑ እነዚያ የሚኒስትሩ ሰዎች ደግሞ የሞላሰስ ሰዎች ናቸው ወይም ደግሞ ሊሆኑ ይችላሉ። ይህ ደብዳቤ የሚያሳየው የሁለቱን ግልጽ ግንኙነት ነው። ስለዚህ ጋዜጠኛው የተገደለበት ምክንያት በባለስልጣኑና በዚህ ድርጅት መካከል ያለውን ሚስጥር ለማጋለጥ በመሞከሩ ሊሆን ይችላል ማለት ነው? በትክክል ያ ነው የወንጀሉ ምክንያት ሊሆን የሚችለው። ደረጀ፣ ብሩክ ካንተ ጋር መስራቱን ሲነግረኝ ምንም ቅሬታ አላሰማሁም። በፊት የምተማመንብህ ነበር፣ አሁንም የምተማመንብሃለሁ። ይሄ ኬዝ ምናልባትም ወደ ስራ የምትመለስበትን እድል ሊፈጥርልህ ይችላል። ብሩክን አግዘው። ይሄ ሚስጥር ከሁለታችሁ ውጪ ማንም ሰው ማወቅ የለበት። ለዛ ነው እንደዚህ በሚስጥር መሄድም ያለብን። አስብኩ፣ ወንደር ማድረግ የሚችለውን ሁሉ አድርጋለሁ። ብሩክ፣ ሞላሰስ ጋር ያለውንም ጉዳይ ብቻ ሄደህ አጣራ። ምናልባትም ከውስጥ የሚተባበር ሰው ካለ ፈልግ። መልካም፣ እንዳሉኝ አደርጋለሁ ኮማንደር። በጥንቃቄ ይሁን። ታዲያ ከዚህ ሌላ ምን አገኛችሁ? የተለየ የደረሳችሁበት ነገር የለም? ለጊዜው ያለው ይሄ ነው። በቃ ለጊዜው ያለው ይሄ ነው፣ ሌላ ነገር የለም። ጥሩ፣ የደረሳችሁበትን አሳውቁኝ። ምንድን ነው ያረክሻለሽ? ገንዘቤን የከፈልኩት እኮ በስርዓት እንድትከራከርልኝ አይደለም እንዴ? ይቅርታ። ወይ የከፈልኩት ገንዘብ የሚያንስ ከሆነ ቁጭ ብለን መነጋገር እንችላለን። የገንዘብ ችግር አይደለም። እና ምንድን ነው ስልሽ? ጠበቃ መቀየር ሳይኖርብህ አይቀርም።
ከመቼ ወዲህ ነው እንደዚህ በድብቅ መገናኘት ተጀመረት? ዛሬ ነው ያጋጠመው። ይሄ መጀመሪያ ቀናቸው ሳይሆን አይቀርም። በድብቅ ለመገናኘት የፈለጉት ለምን ነው? ምክንያታቸው ምን እንደሆነ አላወቁ። ብቻ ቀድሞውኑ የብሩክ ነገር አይጠመኝም ነበር። ብሩክ ብሩክ ማለት ይሄ ቀድሞ ቆሞ ይጠብቅ የነበረው ልጅ ከመኪና የወረደው ደረጀ መሆኑ ነው? እህ ያንተ ነው ወንድም እሱ ነው። ካንተ በፊት የጋዜጠኛውን ኬዝ እሱ ይዞት እንደነበር አውቃለሁ። አዎ ብዙዎች የሚያከብሩት መርማሪ ነበር፣ ኮማንደርም ሳይቀር። በአንተነ ምክንያት ግን ትንሽ እምነት አጥቶ ነበር። አሁን ግን ምን መልሶ እንዳገናኛቸው አላወቅኩም። ይህንን የሚያወቅኩት የብሩክ ነገር አላምር ብሎ ዝም ብዬ ስከታተለው ነው። ጥሩ፣ አሁንም ክትትል መቀጠል አለብህ። ከአይናችሁ እንዳያርቁ ኮማንደርንም ሶስቱንም። ቢሆንም ኮማንደር ለኛ ትልቁ ስጋት አይደለም። ዋናው ይሄ ደረጃ የሚሉት ይመስለኛል። ያለ ነገር ዝም ብሎ አላመጡት። የሆነ የሚያውቀው ነገር ይኖራል። እሱም ብለም ተከታተሉ። ግርማቸው። አቤት። አንድ አፍታ ላውራ ፈልጌ ነበር። አላወኩም። ማን አንተ? ብሩክ እባላለሁ። እዚህ ላገኝ የፈለግኩት ለደህንነት ስል ነው። ከኔ ጋር መገናኘትህን ማንም ሰው እንዳያውቅ ስለፈለግኩ ነው። አልገባኝም። ስለምን ደህንነት የምታወራው? ስለ ሞላሰስ ላውራ ፈልጌ ነበር። መርማሪ ፖሊስ ነኝ። ሞላሰስ? ሞላሰስ በአንተ እንደሚመራ መረጃው አለን። እና በእኔ የተመራ እንደሆነስ ድርጅቱ ያጠፋው ጥፋት አለ? ከዚህ በፊት እዚህ ድርጅት መተን ነበር። ያኔ አንተ አልነበርክ። ለድርጅቱ አዲስ መሰልከኝ። ለጠየቅኩ ጥያቄ መልስ ስጠኝ። ድርጅቱ ያጠፋው ጥፋት አለ? ይኸውልህ አቶ ግርማቸው፣ በድርጅቱ የቀድሞ ወንጀል አንተ ተጠያቂ ልትሆን አትችልም። ለዚህ ድርጅት አዲስ መሆንህን እናውቃለን። ስለምን ወንጀል ነው የምታወራው? ወንጀል እንኳን ቢሆን በዚህ መንገድ መነጋገር አንችልም። እረ እንደውም ፖሊስ መሆንህን በምን አውቃለሁ? ብትተባበረን ደስ ይለኛል። በምን ጉዳይ ላይ እንደምትተባበረ አላውቅም። አዝናለሁ። አስብበት አቶ ግርማቸው። ተባበረን ደስ ይለኛል። እንደነገርኩ ነው፣ በድርጅቱ የቀድሞ ወንጀል አንተ ተጠያቂ ልትሆን አትችልም። ሀሳብን ከቀየርክና ልትተባበረን ከፈለግ በዚህ ቁጥር ደውልልኝ።
እሺ እስክንድር እየተጽናናህ ነው? እየተጽናናህ ነው? ሌላ ምን አማራጭ አለ? ተጎዳ። ባንዴ አባትና ወንድምን ማጣት ከባድ ነው። አምጣው ነው እንጂ ከመጣው እንግዲህ ምን ይደረጋል? ከባድ ነው። እናንተ ተጽናናችሁ? እኔን ይወስደኛል ብዬ ስጠብቀው የነበረው ሞት ልጄን ወሰደብኝ። ያሳዝናል። ይበልጥ የሚያሳዝነውስ የልጄ ደም ደመከል በሆኖ መቅረቱ ነው። ይሄ ነው የእግር እሳት ሆነብኝ። ፖሊስ ያለውን አላመናችሁበትም? አንተ ተቀብለዋል? በፍጹም። እናንተ ለምንድን ነው ያልተቀበላችሁት? ያሬድና ክንፈ ብዙ ነገር ማድረግ ይችላሉ። አንድ ላይ ሆኖ ምንም ነገር አደረጉ ቢሉኝ ተቀበለዋለሁ። እርስ በርሳቸው ተገዳደሉ ሲሉኝ ግን በፍጹም አልቀበለውም። አንተ ለምንድን ነው ያላመንካቸው? ገዳዩን ስለማውቀው። እንዴት? ምን አልክ? የገደለውን ሰው ማንነት ደረሽበታል። ለዚህ ነው የመጣው። ማን ነው ልጅ እንደበ ያፈሰሰው? ንገረኝ። ከተረጋጋችሁ፣ በትዕግስት ከተጠበቃችሁ ገዳዩ ራሱ እዚህ ቤት ድረስ መምጣቱ አይቀርም። እንዴት? እዚሁ ቤታችሁ ድረስ ይመጣል። ትላንት መጥቶ የነበረው እንዴ? የመጣ ሰው ነበር? አዎ የመጣ ሰው ነበር። ምን ፈልጎ ነው የመጣው? የክንፌን እቃዎች እንደሚፈልግ ነው የነገረኝ። እና ሰጣችሁት? አይ ለምን ብዬ ሰጠዋለሁ? አላመንኩትም ነበር። የክንፌ እቃዎች በሙሉ እዚህ ነው ያሉት? እንዳሉ ናቸው። ሊያሳዩኝ ይችላሉ? ማየት ከፈለጋ ሳይዩ። ልጃችሁን የገደለው ሰው ቤታችሁ ነበር። ቀውንም የወሰደው እሱ ነው። Thank you.
ነበርና አቤት ደረጀ ይባላል ያንተ ነው ወንድም ነኝ ወይንሸትና ተዚህ እንደሆነ የነገረችኝ